ስለኛ ፋሽን ውበት በብስራት ዛሬ ለተሰኞ ነውና ወደ ስነ ምግብ ዝግጅታችን ነው የምናልፈው። የተለያዩ የምግብ አይነቶች ጤናን ውበትን ለመጠበቅ ምን አስተዋጽኦ አላቸው የሚለውን አነሳለን። በቆሎ ላይ አነሳነው ብዙ አድማጮቻችንን ያነጋገረ በፌስቡክ ገጻችን ላይም በርካታ ሺዎች የተመለከቱት መረጃ ነው። ስለዚህ ስለኛ ራዲዮ ሾው SILEGNA ስለኛ ራዲዮ ሾውን ላይክ እንድታደርጉ እንጋብዛችኋለን። ስለ ተልባ በኃይሉ ይጀምርና ተጨማሪ መረጃዎችን ደግሞ እኔ አከላለሁ የመጀመሩን ቅድሚያ ተወስዳለ ማለት ነው። እሺ ኤልሲ አመሰግናለሁ። በባለፈው ሳምንት እንግዲህ ስለ በቆሎ ሰፋ ያለ ሁኔታ ገልጸን ተመልካቾችን በቀጣ መስመር እየደወሉ በቆሎ እንዴት ይጠቅማሉ ይብለውናል። እንግዲህ በዛውም ለኤልሲና ለዴቭ አድናቆት የምስጋናችንን ቻርልን ብሏል። ይኸው ቺር ያሉ ልጆቹ ማለት ነው። አመሰግናለሁ። በነገራችን ላይ ዴቭን ማግኘት የሚፈልጉ ብዙ አድማጮቻችን ይጠይቁኛል። ከጸጉር ከውበት አጠቃላይ ዴቭ ያው ስፔሻሊስት ነው ማለት ነው። ሽልማት ሰጥቶኝ ያቀም አሪፍ የማምንበት ባለሙያ ነው። በ0929238156 ላይ ዴቭን ማማከር ትችላላችሁ ማለት ነው። ስልኩ ይሄ ነው። ካድናቆቱ ጋር ወደ ተልባ እንዴ። መልካም። እንግዲህ ተልባ እንግዲህ በስፋት በገበያ ላይ የሚገኝ ግሉተን ፍሪ የሆነ የቅባት እህል ነው። በጥሬው ይገኛል፣ እንዲሁም በዘይት እንዲሁም ደግሞ በዱቄት ይገኛል። ብዙ ጊዜ አዘውትረን የማንመገበው ነገር ግን አልፎ አልፎ የምንመገበው በተለይ ደግሞ ከጾምን በኋላ ጾሙን ልንፈታ ስንል ሆዳችን እንዲለሰልስ ብለን የምንጠቀመው ነው ተልባን ማለት ነው። ተልባ ሰፊ ጥቅም አለው ይላሉ ባለሙያዎች ማለት ነው። በተለይ በዋነኝነት ደግሞ ለሆድ ድርቀት ማለት ነው። ሆድ ድርቀት እንግዲህ በሰፊው አንድ ሰው ቢያንስ በሶስት ቀን ውስጥ ወይም በቀን ውስጥ ሁለት ጊዜ መጸዳጃ ቤት መጎብኘት አለበት። በሶስት ቀን ውስጥ ሳይጎበኝ ከቀረ የራስ ውድቀት ነው። ለረጅም ጊዜ ደግሞ ይሄ ሁኔታ ከሄደ ከፍተኛ ችግር ያመጣል። ለምሳሌ የልብ ህመም ሊያመጣ ይችላል። እንዲሁም ደግሞ ኢንፍላሜሽን ወይ መመረዝ፣ የሆድ መመረዝ ማለት ነው። ለዚህ መታየት ያለበት ተልባን ደግሞ መመገብ ደግሞ ለዚህ ችግር እንዳንጋለጥ ይረዳናል ማለት ነው። ኖርማል የሆነ ወይም ትክክለኛ የሆነ የጽድጃ አካሄድ በሰውነታችን ውስጥ እንዲኖር ይረዳናል ማለት ነው። ለዚህ ጽድጃን ለማስተካከል አካሄዱን እንዲሁም ድርቀትን ለመከላከል ተልባ ይጠቅመናል ማለት ነው። በተጨማሪም ከፍተኛ በደም ውስጥ የሚገኝ የኮሌስትሮል መጠንን ለመቆጣጠር፣ ከፍተኛ የደም ግፊትን ለመከላከል፣ ትክክለኛ የሆነ በደም ውስጥ ያለው ስኳር መጠንን ለመቆጣጠርም ተልባ ከፍተኛ አስተዋጽኦ አለው ማለት ነው። ካንሰርን ለመከላከል እንደ ብረስት ካንሰር ወይም የጡት ካንሰር፣ ትልቁ አንጀት ካንሰር እንዲሁም ደግሞ የአጥንት መሳትንም ለመከላከል ከፍተኛ አስተዋጽኦ አለው ማለት ነው። በተለይ በውስጡ ባለው ኦሜጋ 3 ፋቲ አሲድ የሚባለው ማለት ነው፣ ማሊግናንት የሚባሉ ሴሎች አሉ፣ ካላስፈላጊ ውጪ የሚራቡ ሴሎች ማለት ነው። እነዛን ለመቆጣጠር ይረዳናል ማለት ነው ተልባ ማለት ነው። ስለዚህ ተልባ በውስጡ ባላቸው አስፈላጊ ኮምፓውንድ በተለይ ሚውስሊጂን የምትባል አንድ ኮምፓውንድ አለች እና ቺቺ ውህድ ደግሞ ለምን ትጠቅማለች? እንዳልኩሽ ቀደም አንጀታችን ውስጥ ቢያንስ አንድ ሰው ሁለት ቀን ውስጥ መጎብኘት አለበት መጸዳጃ ቤትም ቢሻለው አይደለ? ያ ነገር እንዳይፈጠር ሆዳችንን በማለስለስና ትክክለኛ የሆነ ጽድጃ በአንጀታችን ውስጥ እንዲሄድ ስለሚረዳን ተልባን እንግዲህ አዘውትረን መገብ አለብን ማለት ተልባን ስንመገብ ስን ማለት ነው። በአንድ ሲኒ ውስጥ 46 ግራም ፋይበር ዳይተሪ ፋይበር ነው ያለው። ፋይበር ደግሞ ምን ጥቅም እንዳለው በብርቱካን ውስጥም በበቆሎ ውስጥም ስንዘረዝር ባለፈው ሳምንት ተሰውቀናል። ስለዚህ ቢያንስ በምግብ ሲሰሩ ሁለት ወይም ከሶስት ማንኪያ ተልባዎችን ቢያስቀምጡበት እነዚህን ጥቅሞች ያገኛሉ ይመክራሉ ማለት ነው። አዎ ብዙ ጥቅሞች ናቸው ያሉት ከጤና ጋር ተያይዞ። እንደውም ይህንን ተልባ ወላጆቻችን በስፋት በጣም ይጠቀሙት እንደነበረ ነው እማየው። ከኔም ከብዙ ሰውም አንጻር ስታይ ዴቭ፣ በተለይ ከተቀቅሎ ከህፃን እስከ አዋቂ ድረስ ሆድ ድርቀት አለ ከተባለ ተልባ ቀቅላችሁ ስጡ ይባላል እና ከልጅ እስከ አዋቂ በተለይ ከድርቀት ጋር ተያይዞ ለሆድ ህመም የሚፈጥረው ዝልግልግ ፈሳሽን ተከትሎ በሰፊው ጥቅም ላይ ይውላል። ተቆልቶ ተፈጭቶ በውሃ ተበጥቶ በእንጀራ ይበላል እኮ። አዎ እናቴ እንደዛ ስለምታደርግ አውቀዋለሁ። ለገንፎ ማባያም እንደዚሁ የሚጠቀሙ ሰዎች አሉ በተለያየ መልኩ። አሁን ላይ ምን ያህል እንጠቀመዋለን? ከገበታችን መጥፋት የሌለበት የምግብ አይነት ነው። ስለ ውበት መጠበቂያ እንግዲህ ማደሩ አይቀርም ይህ ዝግጅትና ሮብለት ነው የምንመለስበት። እንግዲህ በኃይሉ ብዙ ነገሮችን ነግሮናል፣ በተለይ ከንጥረ ነገር ይዘቱ ጋር ተያይዞ ማለት ነው። የተልባን አጠቃላይ ለጤና ያለውን ጠቀሜታ ስንመለከት ምን ያህል ወደ ተፈጥሮ ወይም ወደ አካባቢያችን መመለስ እንዳለብን የሚያሳይ ነው። በፋይበር የበለጸገ መሆኑን አንስተዋል። ኦሜጋ 3 በአሳ ውስጥ የምናገኘው ነውና ለባህር ምግቦች አላርጂክ የሆኑ ሰዎች እንደ አማራጭ ተልባን መጠቀም ይችላሉ። የሌለው አይነት ንጥረ ነገር የለም። ማግኒዥየም፣ ማንጋኔዝ፣ ቫይታሚን B1 እና B6 አይረን አለው፣ ፖታሲየም፣ ኮፐር፣ ዚንክ። እነዚህ ሁሉ በተለያየ ጊዜ የገለጽ ናቸውና ለሰውነታችን ጤናና ለውበታችን አስፈላጊ የሆኑ ነገሮች ናቸውና ተልባ ውስጥ እነዚህን ማግኘት እንችላለን። ከፋይበር ጋር ተያይዞ ለአንጀት ጤና፣ ከካንሰር ጋርም እንደዚሁ ባሄ ያነሳቸው ጉዳዮች ስላሉ በዛ መልኩ ልንጠቀምበት እንችላለን። ለአጥንት ጥንካሬ እንደዚሁ
ለአፍ ጤና ለመጥፎ ጠረን ምክንያት የሚሆኑ ባክቴሪያዎችን እና ኢንፌክሽንንም ለመከላከል ተልባ በጣም ጠቃሚ ነው። ለልብ ጤና ለደም ማስተላለፊያ ቱቦ ጤናማነትም እንደዚሁ ተልባ ከፍተኛ የሆነ ጠቀሜታ አለው። ከማረጥ ጋር ተያይዞ ሜኖፖዝ የምንለው ደረጃ ላይ ለደረሱ ሴቶች አማራጭ እንደ አማራጭ ሆርሞን ሆኖ የያዘው ንጥረ ነገር ማለት ነው ሊያገለግል ስለሚችል ከማረጥ ጋር ተያይዞ በዚህ እድሜ ክልል ያሉ ሴቶችም ሊጠቀሙበት ይችላሉ። ያ ብቻ አይደለም፣ የወር አበባ የሚያዩ ሴቶችም የወር አበባ ዑደት እንዲስተካከል ተልባ ከፍተኛ የሆነ ጠቀሜታ ያለው የምግብ አይነት ነው። ከውበት መጠበቂያ ጋር ተያይዞ በፋብሪካ ሂደት ብዙ ጥቅም ላይ ይውላል። ወደ ጸጉር ወደፊት አምጥተን ደግሞ ጥቅሞቹ ምንድን ናቸው? ሮብለት እንመለስ። ስመኛ ፋሽን ኖቨት በብስራት አርብ ዕለት ስንገናኝ ደግሞ በቤት ውስጥ እቃን መጠቀሚያዎችን እንዴት መልሶ መጠቀም ይቻላል? ፍራሽ አዳሽ ነው የሚባለው፣ መልሰን በምን መልኩ ጥቅም ላይ ማዋል ይቻላል? አንዳንድ በጣም ባለሙያ የሆኑ ሰዎች አሉ ዴቭ። ለምሳሌ አንድ የአንገት ጌጥ አርቲፊሻል ይገዙና ልክ ሲደብራቸው ወይም ደግሞ ከገዙት ሌላ ተጨማሪ ዲዛይን አካተው በራሳቸው መንገድ ማድረግ የሚወዱ ሰዎች አሉ። እኔ ለምሳሌ ያስኩት ለአርብ ፕሮግራም ጫማ ይኖረንና በተለያየ መንገድ ይፋቃል፣ ይበላሻል። ስለዚህ ያንን ጫማ በምን መልኩ አዲስ ማድረግ እንችላለን የሚል አንድ ካየሁት ያዘጋጀሁት መረጃ አለ። በየቤቱ ደግሞ እንዲህ አይነት ጠቃሚ ችሎታ ያላቸው ሰዎች አሉ። አዎ፣ በስራ ገበታም ላይ ይሄ ያጋጥማል። አሁን ባለፈው እኛ ጸጉር ቤት ውስጥ ልደቷን ያከበረች አንድ ደመኛ ነበረችን። ከመጣላት ቶርታ ኬክ ስር መዛቂያ የፕላስቲክ ማንኪያ አድበለች፣ ልክ እንደ ሲሚንቶ መመረጊያ ማንኪያ ልቻል እንደሰን ፕላስቲክ አድ። በጸጉር ስራ ታሪክ ውስጥ ደግሞ ይሄ ሳቫና ሄር ስታይልስ ጣል ጣል የሚባለው የጸጉር ቀለም አቀባብ ለመቀባት እንደሱ አይነት ስፓቹላ፣ ሰፊ ስፓቹላ ያስፈልግሻል። ስለዚህ ከዚህ ግብዣ በኋላ ቀጥታ ይሄንን አልሙኒየም ፎይል ላይ እየጠበጠብን ቀለም እንቀባበታለን ማለት ነው። ዋው በጣም ደስ ይላል። ለማንኛውም ግን በቤት ውስጥ መልሰን ጥቅም ላይ ልናውላቸው የምንችላቸው ጌጣጌጦች፣ አልባሳት፣ ጫማና ሌሎች ጉዳዮች ላይም ችሎታ ያላችሁን አድማጮቻችንን በአርቦ ፕሮግራማችን ላይ መጋበዝ እንፈልጋለን። እንዲህ አይነት ልምድ አለኝ የምትሉ የእናንተንም አስተዋጽኦ እንፈልጋለን። ለማንኛውም እኛ የተዘጋጀንባቸው ጉዳዮች አሉ። ሮብ አርብ ስንመለስ እንግዲህ እነዚህንና ሌሎቹንም ይዘን ወደ እናንተ እምንመጣ ይሆናል። ለማንኛውም ዛሬ ሰኞ ላይ ነው ያለ ነው። የሰኞ ፕሮግራማችን አንዱ ደግሞ ጤናማ የአመጋገብ መንገዶችን በመከተል ውበትን፣ ጤናን እንዴት መጠበቅ ይቻላል የሚለው ላይ ነው። ተልባ አጠገባችን ያለ በጣም ብዙ ጥቅሞችን ለጤናችን ሊሰጥ የሚችል የባህር ምግቦችን ሊተካ የሚችል እና ሌሎችም ዘርፈ ብዙ ጥቅሞች እንዳሉት ባለፈው ሳምንት በነበረን ፕሮግራም ላይ ማቅረባችንን አድማጮቻችን ያስታውሳሉ። ከጤና ባሻገር ደግሞ ለውበት በስፋት ተልባ ጥቅም ላይ ሲውል ነበር። በተለይ ጸጉሩን ፍሪዝ ከማድረግ ጋር ተያይዞ የደሃ ጄል ተብሎ ነበር፣ ግን አይደለም። በጣም ብዙ ሰው አሁንም ድረስ ሊጠቀምበት የሚገባ እንደሆነ ነው። እኛ ሀገር ብቻ አይደለም ደግሞ በጣም ያስገረመኝ፣ ብዙ ቦታዎች ላይ በመላው ዓለም ይታወቃል የተልባ ከጸጉር ጋር ተያይዞ ያለው ጠቀሜታ እና አልተሸወድንም። ያኔ ተማሪ ሆነን በተልባ ፍሪዝ እያደረግን እየለጠፍን አንድ 5-10 የተልባ ፍሬዎች ቢገኙብንም ምንም ችግር አልነበረም። ግን የተሸወድነው ጸጉራችን ላይ ብቻ ነበር ያደረግነው። በወቅቱ ለቆዳ ያለውን ጥቅም አላገናዘብንም ነበር። በኦሜጋ 6 የበለጸገ መሆኑ ተልባ እንደዚህ አንቲ ባክቴሪያ ወይም አንቲ ፈንጋይ እነዚህ ጸረ ህዋሶችን መቋቋምና ማጥፋት የሚችል በመሆኑ ቆዳችን ላይ የቆርፎሮፎር ችግር ላለብን ሰዎች መድኃኒት ነበር። በሱ ተሸውደናል። አሁን ላይ ግን ተልባን መልሰን ጥቅም ላይ ልናውለው ከአመጋገብ ጋር ተያይዞ ባለፈው ሳምንት አድማጮቻችን እንደገለጽ ነው ለአጠቃላይ ጤና በፋይበር የበለጸገ ነው። ኦሜጋ 3፣ ማግኒዥየም፣ ማንጋኔዝ፣ ቫይታሚን እነዚህን የንጥረ ነገር አይነቶችን ብንጠራቸውም ከጥቅማቸው ጋር ተያይዞ ብዙ ስላለን አድማጮች ታስታውሳላችሁ ብለን ተስፋ እናደርጋለን። ለአጥንት ጥንካሬ፣ ለአፍ ጤና፣ ለምሳሌ ለመጥፎ ጠረን ምክንያት የሚሆኑ ባክቴሪያና ኢንፌክሽኖችንም ለመከላከል፣ ለልብ ጤናና በርካታ ጠቀሜታዎች እንዳሉት ባለፈው ሳምንት ፕሮግራማችን ላይ አንስተናል። ወደ ውበት ጉዳይ ነው ዛሬ በይደር ያቆየነው ሰዓታችን ስለሄደ ከተልባ ጋር ተያይዞ በፋብሪካ ሂደት ውስጥ ከሻምፖና ኮንዲሽነር ጋር እንደዚሁም ትሪትመንቶችንም ለመስራት በፋብሪካ ሂደት በስፋት ጥቅም ላይ ይውላል ተልባ።
በቤት ውስጥ ደግሞ በቀላሉ እንዴት መጠቀም እንችላለን? ገበያ ላይ በአቅራቢያችን አለ። በርግጥ ባለፈው ሳምንትም እኔ እንዳልኩት ከኛ ይልቅ እናቶቻችን በስፋት በቤት ውስጥ የማያጡት የማይጠፋና ለብዙ ነገር የሚጠቀሙበት የቅባት እህል አይነት ነው። ለማንኛውም እኛ አሁን ደግሞ ትውልዱ ይሄንን መጠቀም መቻል ይኖርብናል ማለት ነው። ለምሳሌ በቤት ውስጥ የጸጉር መርገፍና መሳሳት ችግር ያለበት ሰው ራስ በራነትንም እንደዚሁ ከጸጉር መሳሳት ጋር ተያይዞ ለፎሮፎር ለጤናማ ቆዳና ጸጉር ጥፍር ተልባ በጣም አሪፍ መድኃኒት ነው። የተለያየ የጤና ውጤቶች እንደሚገልጹት ስለዚህ በቤታችን ተልባን በተለያየ መልኩ አዘጋጅተን መጠቀም እንችላለን ማለት ነው። እንዴት ከተባለ ቀደም ሲል ያልናቸውን ለጤናማ ቆዳና ጸጉር እንደዚሁም ጥፍር 2 ማንኪያ ተልባን በየቀኑ በመጠቀም ተጨማሪ ጥቅሞችን ማግኘት እንችላለን ማለት ነው። ለምሳሌ የቆዳ ድርቀትን ተልባ ይከላከላል። ሰውነት ቅባት ወይም ፈሳሽ እንዲያመርትም ያግዛል። የያዘው ጤናማ ቅባት ለጸጉርና ለቆዳ ተፈጥሯዊ መድኃኒትም ነው። የቅባት እህል ተብሎ ነው ተልባ የሚታወቀውና በተፈጥሯዊ መድኃኒትነቱ ባሻገር በተፈጥሮ ደግሞ ሰውነታችን ይህንንም እንዲያመርት ያግዛል ማለት ነው። ፊትን ለማጽዳት የሞቱ ሴሎችን ለማስወገድና ለስላሳ ፊት እንዲኖር በስክራብ መልክ መጠቀም እንችላለን። እንዴት ከተባለ ለምሳሌ ከማርና እርጎ ጋር አዋህዶ መቀባትና ከአስር ደቂቃዎች በኋላ መታጠብ አንዱ ዘዴ ይሆናል ማለት ነው ፊት ላይ። አዎ እንግዲህ በውበት መጠበቂያ ምርት አምራቾች በተለይም የጥቁሩን ማህበረሰብ ጸጉር የኛ ጸጉር እንደው የአፍሪካኖች ከርሊ ነው፣ ሽብሽብ ነው። ስለዚህ ከስር አንድ ነገር መቀባት ከፈለግስ ጫፍ ለመድረስ እነዛን ጥምዝ መንገዶች መሄድ ይኖርበታል። ስለዚህ የውበት መጠበቂያ ምርቶች ትልቅ ፍቱን መድኃኒት ያገኙት በተለይም ከ1990ዎቹ በኋላ ኮንዲሽነር ውስጥ በመክተት ሻምፖ ውስጥ በመክተት በቀላሉ የጥቁሮችን ጸጉር ማራስ ማርጠብ ይችላል፣ ማውዛት ይችላል። ስለዚህ እንዲህ አይነት ኢንግሪዲየንት እንዳለ ምን ገዛቸው ኮንዲሽነር በስተጀርባ በማንበብ ላይንሲድስ ካለ ትክክለኛነት ይስማማናል ማለት ነው። ስለዚህ አሽቶ ከመንግዛት ባህሪያችን ወጥተን ኢንግሪዲየንቶችን የማንበብና ከምን ከምንድን የተሰራው የሚለውን ማንበብና ባለሙያዎችን መጠየቅ እንዲህ አይነት ልምድ ማዳበሩ በጣም አሪፍ ነው። ከጸጉር ጋር እንግዲህ ቅድም ብለናል ፍሪዝ ለማድረግ በሰፊው እኛ ሀገር ጥቅም ላይ ይውል ነበር ማለት ይቻላል አይደል? አሁን ላይ እንዴት ነው ዴቭ? አሁንም ቀደም እንዳልኩሽ ብዙዎች በቅርብ ሊያገኙት የሚችሉ ልጆች በተለይም ከ18 አመት በታች የሆኑት ከተልባ ጋር ናቸው። በጣም አሪፍ ነው ተጠቅመዋል። ምክንያቱም ከኬሚካል ነጻ ነው ተጨማሪ ጎንዮሽ ጉዳት አይኖርባቸው። አዎ ቪጂቴብል ፕሮቲን ነው። የተልባ ፍሬ እንዳይታይ ደግሞ ወንፊት ላይ ማድረግና የተልባ ፍሬውን አጥልሎ ማስቀረት ይቻላል። አዎ ለጠረን ከፈለጉ ደግሞ የሚፈልጉትን በጣም የሚወዱትን ኮንዲሽነር አንድ ማንኪያ ጠብ ማድረግ ይችላሉ። ስለዚህ ጠረኑ መልካም ይሆናል ማለት ነው። ነጭ ነገር ትቀራለች መጨረሻ ላይ ተስፎግረ እንሷን ይቻላል። አዎ እሱንም ማጥፋት የሚቻልባቸው ዘዴዎች አሉ። ለምሳሌ ዝም ብለን የቀቀልነውን ምንድነው ተልባውን ወደ ጸጉራችን ከማድረጋችን በፊት ለምሳሌ ምንድነው 2 ኩባያ ውሃ እናፈላና ከፈላ በኋላ 2 ማንኪያ ተልባ ብቻ ነው ይበዛል እንደምናቀው ይዝለገለጋልም። ስለዚህ 2 ኩባያ ውሃ ከፈላ በኋላ 2 ማንኪያ ተልባ ጨምሮ እንዳይዝ ደግሞ ማማሰል ያስፈልጋል አይደል? ለከና ሙያም እኮ አንዳንዴ አስፈልጊ ነው ውስጡ ሊይዝ ይችላል። ስለዚህ እንዳይዝ አማስለን እንደገና ጠረኑን የሚቀይራል ውስጡ የሚይዝ ከሆነ። ስለዚህ ጸጉራችን ላይ ስናወጣው አሉታዊ ጠረን እንዳይኖረው መጥፎ ጠረን እንዳይኖረው እያማሰልን ከሰባት እስከ 10 ደቂቃ ካቆየነው በኋላ መወፈር ሲጀምር አውጥቶ ማጥለል አስፈልጊ ነው። እናጠለዋለን እንዴ ቢያልፈውን እነዛ እንዳያስፈግሩን የተልባ ፍሬዎቹ ማጥለሉ በጣም ወሳኝ ይሆናል ማለት ነው። ካጠለልን በኋላ ከወይራ ዘይት ጋር ለምሳሌ ቀላቅለን ፍሪዝ ማድረግ እንችላለን ጸጉራችን ላይ። አንደኛ ወዚ ሰጠዋል በጣም እንዳያደርቃል አይደል? አዎ በተለይም ደግሞ ኦሊቭ መኖሩ በቀላሉ ፔኔትሬት አድርጎ እንዲገባ አልገባ ሲል ነው ጸጉራችን ላይ ነጭ ነገር የሚተወው። ስለዚህ ኦሊቭ ሰንጥቆ የመግባት አቅም አለውና ለተልባው አቅም ስለሚሰጠው ወደ ውስጥ ይገባልና የነጭ ነገር ከመያዝ ከመድረቅም ይጣበቀናል። ስለዚህ የወይራ ዘይት ብዙ ቦታዎች ላይ አለ። አንድ ጥያቄ አለኝ እኔም ዴቪ፣ ሽታ የሌለው የወይራ ዘይት አለ? ሽት እንግዲህ ከአንቺ ኦርደር ካደረሽ እንግዲህ በጠርሙስ ኳሊቲያቸው ከወይራ ዘይት ውስጥ ላይ አላስፈልጊ የሆኑ ሌሎች ጠረኖች አሉ። እንግዲህ እነሱን ሁሉ አውጥተው አጽድተው ለቆዳና ለክሬም ለጸጉር ሲያመጡት እስከ ምግብ ድረስ ለሚደርስ የተለያዩ ኢንግሪዲየንቶቹ ይቀነሳሉ። ግን እነዛ ደግሞ በጣም የሚቀነሱት ደግሞ ለሰውነታችን በጣም እጅግ ጠቃሚ ናቸው። ስለዚህ እነዚህ መልካም ጠረን የለም ብለን ከምንሸሻቸው ሌሎች ተጨማሪ ጠረንኛ መስጠትም የምንወደውን ቅባት መቀላቀል ትችያለሽ፣ ኮንዲሽነር መቀላቀል ትችያለሽ። በዚህ ማከም ይቻላል። አዎ እንደኔ ጥያቄ ይላል ሰዎች
የወይራ ዘይትን ተቀብተን ጸጉራችንን ለመታጠብ ካልሆነ ራሳችን ላይ አርገን ለመሄድ አይነታቸው የተለያዩ አይነትም ቢሆን የተወሰነ ጠረናላቸውና ምናልባት የሌሎች አርማጆችም ጥያቄ ሊሆን ስለሚችል ነው ያነሳሁት። ስለዚህ ከሌላ ጋር ማዋሃዱ አንዱ ጠቃሚ ነገር ይሆናል። ስለዚህ ካጠለልን በኋላ በትኩሱ ከቅባት ጋር ማዋሃድ የቀቀልነው ተልባ ደግሞ ለአንድ ጊዜ ብቻ ሳይሆን በንጹህ ቃ ውስጥ አዘጋጅቶ ፍሪጅ ውስጥ ከአንድ እስከ ሁለት ሳምንት ድረስ አስቀምጦ መጠቀም እንደሚቻልም ልክ እንደ ጄል ይሆናል ማለት ነው። ወፍራም ነው፣ ከቀባት ጋር ቀላቅለናል፣ አይደርቅብንም። በዛ መልኩ መጠቀም ይቻላል። ያንን ማድረጋችን እንግዲህ ከኬሚካል ነጻ ይሆነና በቀላሉ ቤታችን ልናገኘው የምንችለው ፍሪዝ ማድረጊያና ለጸጉራችንም ተጨማሪ ጥቅም የሚሰጥ ምንድነው ተልባ ሁሉ ነገር ነው ማለት ነው። አዎ እንግዲህ የእናታችን ነጠላ ካላበላሽን በስተቀር ኮንፊት በመናጠልበት ሰዓት ፍሬዎቹን ያስቀረናል። ኮንፊቱ ሰር ደግሞ ነጠላ ማድረግ ደግሞ እነዛ ነጫጭ ነገሮች ቅባቱን ብቻ ያስቀምጥልና ተረፈ ምርቶቹ ይቀራሉ። ስለዚህ ኦሊቭ በመክተትና እኛ የምንወደው ቫይታሚን ኢ የበለጸጉ ቅባቶች አሉ። አሁን የቆዳ ቅባቶች፣ የጸጉር ቅባቶች አሉ። እነሱን መደባልቅ ይቻላል። ጠረኑን ካንሰል ያደርግልሻል። ስለዚህ እሱን ለማድረግ ደግሞ እዚህ ከነጭ ነገር የጸዳ በነገራችን ላይ አሁን ከገበታ ማዕድም ላይ ተልባ ቀርቧል፣ ወጥ ሆኖ ቀርቧል። በአሁን ሰዓት በተለያዩ ሽሮ ቤቶች እያገኘናቸው ነው። ተልባ ወጥ። ስለዚህ ምግብ ስታዥ ሀፍ ሀፍ የሚሉት ፋሽን ስላለ በልቷል መሰለኝ እንዲያ እንትናለ። እኔ አዳዲስ ምግብ አይነት እየመሞከር በጣም ድክመት አለብኝ። ለነገሩ ግን አሁን እያየሁት ነበረ የተልባ ወጥ ስለሆነ ለምን መሰለች ሙሉን ሲቀርብልሽ ተልባ ወጥ አታዥም። ሀፍ ሀፍ የሚሉት ፋሽን ስለመጣ ከምታጁ ሽሮ ወይም ሌሎች ምግቦች ጋር እንደ አይነት ጣል ትደረጋለች ማለት ነው። እንጂ በዛ ብሎ ከመጣ አትበዩም ራሱ በቃ ይዘጋሻል፣ በቅባት የበለጸገ ስለሆነ። ስለዚህ ሀፋፍ ከሚሉት ጋር አንድ ሶስተኛውን ሆኖ ይመጣል። በዚህ መብላት ይቻላል። በነገራችን ላይ ለጸጉር መነቀል በጣም እንደሚጠቅም ሁሉ ደግሞ ለእጅ ውልቃት፣ ለእግር ውልቃት ባህላዊ ወጌሻ የሚሰሩ ሰዎች የመጀመሪያው ቀን ስትሄጂ ስቃይ ላይ ከሆንሽ በተልባ አጅለው በጨርቅ አስረው ይልኩሻል ወደ ቤት። በሚቀጥለው ትሪትመንት ላይ በቀላሉ ማስገባት ይችላሉ። ስለዚህ ዘርፈ ብዙ ጥቅም አለው ተልባ። ብዙ ጥቅም አለው። ከፊት ጋር ተያይዞ ቀደም ሲል እንዳልኩት ከማርና ከርጎ ጋር አዋህዶ መቀባትና ከአስር ደቂቃዎች በኋላ መታጠቡ በብዙ ቦታ ላይ የሚጠቆም ነገር ነው። አንድ ትዚያ ላይ ነገር በትልልቅ ሰዎች መጋኛ የሚሉት ነገር አለ። ምን ያህል ሳይንሳዊ መሰረት እንዳለው አላውቅም። ከዛ ጋር ተያይዞ ተልባ በጣም ጥንቃቄ የሚፈልግ በሚስማር ካልሲያም ወይ እንደዚህ የሚደረግበት ስለሆነ አድማጮቻችን፣ እኛ የተሻለ ነገር ነው ብለን ስንጠቁምም ጥንቃቄ። ባህላዊ እውቀቶች ደግሞ በጣም አሪፍ አሪፍ እውቀቶች አሉ። ስለዚህ ከግምት እንድታስ የለውበትም ለማለት መሰረት አለው። ነገሩ ልክ ነች። ከከንፈራችን አካባቢ ኮርነር ኦፍ ዘ ማውዝ በሁለቱም በግራም በቀኝም በባክቴሪያ እነዚህ አካባቢዎች እንግዲህ የምግብ ተራፊዎች የቀመስናት ነገር ሁሉ እዛ ጋር ስለሚቀር የአፍን የዳርና ዳር ያሉ ንጽህናዎችን መጠበቅ አሁን እንዳልሽው መጋኘም ሆነ ምች የሚባሉትን ማጥፋት እንችላለን። ያው እኛ ደርሰንበታል፣ ግን ትክክለኛውን መፍትሄውን ልናገኝ ነው ያልቻልነው እንጂ ኤልሲ የአፍ አካባቢ ዳርና ዳር ያሉትን ማጽዳት ወተትም ቀምሰሽ እንደሆነ ወይም የሆነ ነገር ከቀመስሽ በኋላ በተለይ ምልክት ያላቸው አሁን ወተት ሊቀር ይችላል፣ ግራና ቀኝ ታየዋለሽ። ውሃም ስንጠጣ እርጥበቷ ትታየሻለች። ስለዚህ ተልባም ቀምሰን ዳርና ዳር እንተዋለን። ስለዚህ የአፋችንን ዳርና ዳር በንጽህና ከጠበቅን አስተማማኝ መከላከያ አለን ማለት ነው። ስለዚህ ለሆድም ለሁሉም ነገር ባለፈው እንደጠቀስ ነው በጣም መጠቀም ይኖርብናል። ሁላችንም ለዚህ ፕሮግራም ስንዘጋጅ ብዙ እውቀቶችን እያገኘን ስለምንሄድ አካባቢያችን ላይ ያሉ ነገሮችን ማተኮር በጣም ቆንጆ ነው። ባለፈው ሳምንት ካነሳ ነው አላስታውስም፣ ሁሉም ሰው ተልባን እንዳይጠቀም የሚመከርባቸው ሁኔታዎች አሉ አንስተናል እያለ አላነሳ ነውም እያለ ነው ባይ። ስለዚህ መጠቀም የማይመከርባቸው ሁኔታዎች አሉ ከጤና ጋር ተያይዞ በምግብ መልክ ለምሳሌ ከእያንዳንዱ የምግብ አዘገጃጀት ጋር ሁለት ሁለት ማንኪያ እንኳን ብናደርግ ተጠቃሚ እንሆናለን ብለናል። ለማንኛውም ግን የማይመከርባቸው ሁኔታዎችም አሉ ተልባን በምግብ መልኩ መውሰድ ማለት ነው። ለምሳሌ ነፍሰ ጡር እና የሚያጠቡ እናቶች በብዛት ባይወስዱ ይመከራል። መድኃኒት የምንወስድ ከሆነ ደግሞ ከመውሰዳችን ከአንድ ወይም ከሁለት ሰዓት በፊት ተልባ እንድንወስድ አይመከርም። ምንድን ነው የዚህ ምክንያቱ? መድኃኒት በአግባቡ ከሰውነት ጋር እንዳይዋሃድ ሊያደርግ ይችላል እና ይህንንም ጥንቃቄ ማድረግ ይኖርብናል ማለት ነው። ስለዚህ ባለሙያን ብናማክርና አንዳንድ የጤና ችግሮችም ካሉ ከደም መቅጠን ጋርም እንደዚሁ ከኮሌስትሮል መጠንንም ለማስወገድ የሚወሰዱ መድኃኒቶች ጋርም ተያይዘው ባይወስዱ የሚባሉ ሰዎች ስላሉ ጎን ለጎን ይህንንም ከግምት ቢያስገቡ ጥሩ ነው እንላለን። ስለኛ ፋሽን ነው በት በብስራትን እየተከታተላችሁ ነው። አብራችሁን ስለሆናችሁ በጣም እናመሰግናለን። ጥያቄዎችም መጥተዋል። አንድ አድማጭ ልጄ ሰውነቷ በጣም እየጨመረ ነው፣ 12 ዓመቷ ነው፣
ለምግብ ከፍተኛ ፍላጎት አላት። እሷን ማገድ ራሱ ከቤተሰብ ጋርም እያጋጨኝ ነውና ምን ላድርግ ሲሉ እኚህና ጠይቀውናል። እንዲህ አይነት ችግር የብዙ ቤተሰቦች ነው። አንድ ጓደኛዬ አለችና ልጇ አሁን 11 አመት አካባቢ ቢሆናት ነው። ወፍራም ናት። አሁን ከእድሜዋ በላይ በጣም ወፍራም ናት። ትቸገራለች። ምግብ ስታገኝ በደንብ ነው የምትበላው ልጅቷና እኔ እንደውም እናት እንደዚህ አይባልም አልኳትን የራሴና በጣም የመመገብ ፍላጎት አላት እና ሰው ጋርም ይጃት ሊሄድ አልችልም ቤት ውስጥም ይበቃሻል ብዬ እሷን ለመመጠንም አደርገው ጥረት ከቤተሰብ ጋርም በሌሎች ሰዎች ዘንድም ተቀባይነት አላገኘም ብላለች። ግን በትክክል እቺ እናት ማድረግ ያለባት መወሰን ነው አይደለም? የሰውነት ክብደት እንዲጨምር የሚያደርጉ ምግቦችን ወደ ጎን አድርጋ አትክልትና ፍራፍሬ የበዛባቸው ምግቦች በፕሮግራም ልጇን መመገብና የተስተካከለ አቋም እንዲኖራት መጣር እንዳለባት ከባለሙያዎች ጋርም አገናኝቻታለሁ። በተለይ እዚ የአቋራጥሽ መሰለኝ 12 አመት ሴት ልጅ ነች። በጣም ከመጠን በላይ በጣም ተወፍራለች። መጨረሻ ላይ ራት ነው ተከለከለችው። ከዚህ ልጅ ጋር እናት እንግዲህ አሁን በዚህ እድሜ ያለች ልጅ ራት ሰዓት ቤት አድራለች ብለሽ ማደር ማሰብን አስቢው። እና እናትና ልጅ እኩል አልቀሰው ያድሩ ነበር። እናት ልጅቷ ስለማትበላ እሷም አትበላም። እና ልጅቷ ለቅሶ ያሳዘናት ያለቀሰው ያድሩ ነበር። ያንን የተስተካከለ ኪሎ ለማምጣት ስለዚህ ማታ ምሽት አተነፋፈስ ችግር ሁሉ ያመጣባት ነበር። ልጅቷ ከክብደት ጋር ተያይዞ የመጡ ችግሮች ናቸው። እና እንዲህ አይነት ስቃይ ውስጥ ገብታ ልጇን ከሶስት ወር ይሄ ትክክለኛ እርምጃ እያለቀሰች በሐኪም ትዕዛዝ ነው እንግዲህ ምግብ እንድትቀንስ የተደረገችው ማለት ነው። እና ወደዚህ አይነት ትልቅ ቀውስ ከመግባታችን በፊት አሁን እኚህ ወላጅ ያደረጉት ነገር እጅግ መልካም ነው። በተለይ በአሁኑ ሰዓት እንደምታያቸው የአይስክሬም ቤቶች የበርገር ቤቶች የበዙበት ጊዜ ላይ ነን ያለ ነውና ወላጆች ወፍራም ልጆቻቸውን ይዘው እየጋበዙ ያያየን ነው። ስለዚህ እኚህ ወላጅ እንደውም ቀርብ ብሏል ወደ መፍቴ። ስለዚህ ወደ ከፍተኛ መስቀልቀል ያለው ችግሮች ውስጥ ከመግባታችን በፊት ካሁን አስቀድመን ልጆቹም ይጠይቃሉ። በተለይ አሁን ከወቅት መቀየር ጋር ተያይዞ ለምን እንዲህ እንደሆነ አርክሽኝ ወይ ማረጋችሁኝ የሚል ጥያቄ ውስጥ ከመግባታቸው በፊት ጥንቃቄ አመጋገብ ላይ በተለይ ቤተሰብ ደግሞ ፈታይ ሊሆን ይችላል ግን ቀላልም ነው በአንድ በኩል ስታዩ ዴፍ ፕሮግራም አውጥቶ ባለሙያዎችን አማክሮ የትኞቹን የምግብ አይነቶች መመገብ አለባቸው ወደሚለው መምጣት በጣም አሪፍ ነው። ሙሉ ለሙሉ ምግብ ማስተው ግን ተጨማሪ የጤና ችግር ሊያስከትል ስለሚችል የሚመከር አይሆንም። መቀነስና የምግብ አይነቶቹን መቀየር ይሆናል። ለማንኛውም ግን አሁን የክረምት ወቅት ከመሆኑ ጋር ተያይዞ ተማሪዎች ረፍት ናቸው ዴፍ። ሰመር ካምፖችን ደግሞ በየቦታው ላይ እያየን ነው። ስለዚህ ተማሪዎች የአካል ብቃት እንቅስቃሴ የሚያደርጉባቸው ተጨማሪ ክህሎቶችንም የሚያዳብሩባቸው ሊሆኑ ስለሚችሉ ወይዘሮ ሰናይት ከሳር ቤት አካባቢ ነው የቴክስት ያደረጉልን። ወደዛ ልጆትን ይዘው ቢሄዱ ጥሩ አማራጭ ይመስለናል። በዚህ ፕሮግራማችን ላይ ተባባሪ አዘጋጅ የሆነውና ከሰውነት የአካል ብቃት ከጤናማ አኗኗር ጋር ተያይዞ አቶ ያሱን እናስተዋውሳለን። በሁለት ፕሮግራም ከኛ ጋር ቆይታ አድርጓል። በሰመር ካምፖቹ ልጆችን እንዲሰሩ የማድረግ ጥቅም ላይ አንዳንድ መረጃዎችን ሲነግረኝ ነበር። ለማንኛውም አቶ ያሱንም ማማከር ትችላላችሁ። በ0912153004 ላይ ይደውሉለት ወይዘሮ ሰናይትም ሌሎችም ልጆችን በክረምት በምን መልኩ ያላቸውን የአካል ብቃት እንዴት ማስተካከል ይችላሉ በሚለውና በሌሎችም ጉዳዮች ላይ የእናንተን ጥያቄዎች ይዘን ደግሞ ተመልሰን እንገናኛለን። በቅድሚያ የክብር ስፖንሰሮቻችን መልእክት። ተልባ ሌላም ጥቅም አለው። አልወጣ ያለውን የአይን ጉድፍ ያወጣል። ይርጋ በላይ ከአርሲ መሬ ቴክስት ያደረገልን ነው። እንግዲህ ይሄ ከባህላዊ በሰሜን ሀገራችን ላይ በትግራይ ይሄ ነገር አለ። ጥጥ ይነከርና ቆብ ውስጥ አይን ቆብሽ ውስጥ ከተከተው የሚያጸዱልሻሉ። ቴክስት እያነበኩ ስለሆነ ዘግየት ያልኩት። በ0942 1636 የሚጀመር ስልክ ላይ የሽንኩርት ጭማቂ ለጸጉራችን የሚሰጠው ጥቅም እና አጠቃቀም እንዴት እንደምንጠቀሙ ልትነግሪን ትችያለሽ? አመሰግናለሁ ብለውናል። ከሽንኩርት ጋር ተያይዞ አልተዘጋጀንም። አንዳንዶቹ በጣም ንባብ የሚጠይቁ ናቸው እና ኢንፍላማቶሪ የሆኑ ነገር ማቃጠል የሚችሉ ቁስል ማከም የሚችሉ ስላሉ የተባሉት ነገሮች ሁሉ መሞከር የለብንም። የጸጉራችን ደግሞ ባህሪና ድርቀት የወዝ መጠን ደግሞ እነዚህ ወሳኝ ነገሮች ናቸውና እኛ የተጠቀምናቸው ቀለምና ሪላክሰር ጋር ተያይዞ ራሱን የቻለ ፕሮግራም እንሰጣቸዋለን። መልካም። ሌላ መጀም አንድ ስልክ በቀጥታ የስልክ መስመር ላይ አናግሬ ነበረ። ከበሮ ባላለው የጸጉር ባለሙያ ነኝ አለ። ለምን ከበሮ ተባልክ ስለው ከበሮ በልጅነቴ በጣም መታ ስለነበረ ነው ብሏል። ለማንኛውም ሴቶች ብዙ የሹሩባ ነው እየተሰሩ ያሉትና አማራጭ የጸጉር ስታይል ከመኖሮ ጋር ተያይዞና ስለ ሹሩባን ፕሮግራም በተሰሩ ብሎናል። ጥሩ ጥቆማ ነው። ወቅታዊም ስለሆነ እኛም ማስበንበታል። እሱንም እንሞክራለን። ከተልባ ጋር ተይዞ ቴክኒሽያናችን ህይወት አሰፋ፣ ለምንድነው ነፍሰ ጡር ሴቶችና በተለይ የወለዱ እናቶች ተልባን እንዳይጠቀሙ ያልሽው ብላኛለች። እውነት ነው። ከጡት ጋር ተይዞ
ለወገብም ተብሎ መጠገኛ ተልባ አንዱ ከሚዘጋጁ የምግብ አይነቶች መካከል ነው። መድኃኒት ከሚወስዱና ተጨማሪ የጤና ችግር ካለባቸው እናቶች ጋር ተያይዞ ባይወስዱት ይመከራል ነው እንጂ በእኛ ባህል በሰፊው ጥቅም ላይ ይውላል። ምናልባት እንዲህ አይነት ሌሎች ሰዎች ላይም እንዲህ አይነት ግንዛቤ ከነበረ ህይወትን ማመስገን ፈልጋለሁ። ተቀብያለሁ ብላለች። ይህንን ፕሮግራም በክብር ስፖንሰር በማድረግ ከኛ ጋር